የዛን ሰሞን ነው ያው የማይረሳን ጊዜ በጣም ግርግር ነበርና ወጣቱ እየተሯሯጠ ነው ወታደሮቹም እየገቡ ካለበት እያወጡት ነው በዚህ ሰዓት አንድ ጥቂ ቤት ዘው ብሎ ይገባል ሲገቡ ሰው ግጥ ነው ብላ ዋ ይጠይቃሉ ምን አባታችሁ እየሰራችሁ ነው አይ ወናናስቲ ምጀመር ናተ ምን እየሰራ አይ ነው እየጠጣው ዋ ለምን አባህ ነው የምትጠጣው አይ ለምዝነው ዋ ጠጅ እየጠጣህ ነው እንደምትዝናና ናጥ ወጣ ጨና ይጫናል ይጠራል ሸርጥ የለበሰው ዋ አተ ምን አባህ እየሰራ ነው ደሞ እንደዚህ ረጅም ኮት የምትለብስ ምና አይደለም እኮ እኔ እዚህ አስተናጋጅ ነኝ ዋይ አንተ ለስራህ ነው አንተ ቁጭ ብለህ ችግር የለም ሌላም አለ ጋባን የለበሰ ዋ አተ ናስቲ ይመጣል አቤት አተ ምን አባህ ትሰራለህ አይኔ እዚህ በጥባቂ ዋይ ዋይ ታዲያ ምን አባህ ሌላውን ታስለፋ እኛ አይደል አንተን የምንፈልግ ነው አውጣ ፍርስ